በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የዓለም ብርሃን ቤተሰቦች፣ እህቶቼ፣ ወንድሞቼ፣ እንዲሁም አባቶቼና እናቶቼ እንዴት ናችሁ? የአማልክት አምላክ የጌቶች ጌታ የንጉሶች ንጉስ የልዑላን ልዑል የፍጥረታት ሁሉ ፈጣሪ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እናታችን ቅድስተ ቅዱሳን ድንግል ማርያም እና አዶናይ ስሙ የተበረከ የተመሰገነ ይሁን። ቤተሰቦቼ፣ እግዚአብሔር የገለጸልኝን ነገር ለመመስከር ነው። ቀኑ ሐምሌ 27 ለ29 አጥቢያ አንዲት እናት ቀይ ናቸው ተንቅላፍቼ ሳለሁ አንቅልፌ ይቀሰቅሱኛል፣ ተነስ ይሉኛል። አቤት ምን ነው እናቴ ብዬ ስነቃ ቀጥታ የጀመሩት ልጄ ሆይ የአዳም ዘር የሚያልቅበት ጊዜ ደረሰ፣ በአባሮቻችን በኩል ያስተላለፍነውን መልእክት ሁሎችም አቃለዋል፣ የመጥፊያ ጊዜያቸው ደርሷል እያለች እያዘነች የሐዘን ልብስ ጥቁር በጥቁር ለብሳ እያለቀሰች ትናገረኛለች። እኔ ምን በሆነ አይቼ መልቀስ ጀመርኩ። ይዛኔ ወደ ሁለተኛው ሀሳብ ወልት ገባ ስትል ለጸሎት የቀጠርኩት አላርም ቀሰቀሰኝ። በዛኔ ነቃው ማለት ነው። ያን ተከትሎ በሐምሌ 29 ለ30 ጥያ ብሩህ ሰማይ ላይ ፀሐይ አለች። ፀሐይ ላይ መቤታችን ቅድስት ድንግል ማርያም ልጇን አቅፋ ተቀምጣለች። ፀሐይዋን ስድስቱ ቀስተ ደመናዎች ከበውታል። በተመሳሳይ ርቀት ልክ በጂኦግራፊ ሶላር ሲስተም እንደምንለው ስድስቱ ቀስተ ደመናዎች ከበውታል። እዛ መሃል ላይ እመቤታችን ከተቀመጠችበት በቀኝ በኩል እኔ መልአኩ ሩፋኤል ነኝ ብሎ ሰይፉን አምዘግዝጎ ቀጥታ ወደዚህ ወደ ቀስተ ደመናዎቹ ፀሐይን ወደ ከበቡት ቀስተ ደመናዎቹ ይጓዛል ቅዱስ ሩፋኤል። እውነት በጣም ያስደናግጣል። የለበሰው ልብሱ ወዲያውኑ ከፀሐዩ ሲወጣ ነበረ ፊቱን እንዲያው ለማየት የሞከረው። በእርግጥ በጣም ያስፈራል። በድንጋጤ ምድር ላይ ነው የተደፋሁት። ከዛ ወጦ ከፀሐይ ቀጥል ያለችውን ቀስተ ደመና ሲነካ እናንተ ሳልሳዊ ቴዎድሮስ የሚባል የለም፣ ቴዎድሮስ የሚባል የለም፣ ንጉስ የለም ብላችሁ የምታወሩ የአደም ዘሮች ተጠንቀቁ፣ ተጠበቁ እያለ ሲናገር በጽሁፉ በቀይ ጽሁፍ ከስድስቱ ቀስተ ደመናዎች ከመጨረሻይቱ ጀምሮ እስከ ፀሐይ አጠገብ ያለችው ቀስተ ደመና ድረስ አግድም እየተጻፈ ይቀመጣል ይህ ጽሁፍ። ቀጥሎም ንጉሱ ያው ድምፁን አሰምቷል፣ ሌላ ንጉስ የለም እያለ አሁንም ይናገራል። አሁንም ተጽፎ ይቀመጣል። ሶስተኛው ላይ አይ የአደም ዘር ከንቱ፣ ምንም ሳትዛገጅ ምንም ሳታደርግ የመፈጸሚያ ጊዜህ ደረሰ፣ ለመምለጥ እንኮ አትሮጥም እያለ እየተከዘ ሰይፉ ላይ እሳቱ ይነዳል።
ስድስቱንም ቀስተ ደመናዎችን እየነካ እንደዚህ በሰይፉ እየነካ ሲጓዝ ከሰይፉ ጫፍ ሰዓቱ እዛው ከቀስተ ደመናዎች ላይ ትንሽ ትንሽ ፍንጣሪ ይቀራል እና እንደዚህ ያለ ቀጥታ ዙሪያውን መዞር ጀመረ። ቀስተ ደመናዎችን ስድስቱንም ቀስተ ደመናዎችን እየረገጠ ማለት ነው። እና ከዚህ እኔ የተረዳሁት እንደኔ ያረዳድ ብርሃኗ ፀሐይ የሆነችው ሀገራችን ኢትዮጵያ ናት ብዬ ነው የማስበው። ድንግል ማርያም መቀመጧም ያው ርስተ ሀገሯ ስለሆነች መቀመጧ ይገባታል። የስላሴ መመስገኛ ምድር፣ የስላሴ የምስጢር ምድር ስለሆነች መቀመጫዋን ያው ፀሐይ ላይ እንዳደረገች ነው ያየሁኝ። ስድስቱ ቀስተ ደመናዎችን ከአፍሪካ መቼስ አፍሪካ ኢትዮጵያ ናትና ስድስቱ አህጉራት እንደሆኑ ነው የምረዳው። መልአኩ ከፀሐይ መውጣት ደግሞ ከፀሐይ ወጦ እነዚህ ስድስቱ ቀስተ ደመናዎችን እየነካ መጓዙ ደግሞ ጥፋቱ ዓለም ላይ የሚጀምረው ኢትዮጵያ የዓለም ብርሃን መልእክት አስተላላፊዎች የስላሴ ቀዳሜ ባሮች ይሁን ብለው ሲደመድሙ ፈጣሪን ሲያስፈቅዱ እንደሚሆን ነው የተረዳሁት። እና አረንጓዴ ቢጫ ቀይ ቀለም መሆናቸው ደግሞ ያው ሰንደቃችን አረንጓዴ ቢጫ ቀይ ሰንደቃችን ዓለም ላይም ጸንታ እንደምትኖር ያው የቀለሙ ማሳያ ነው ብዬ ነው እና ምራዳው። እግዚአብሔር ስሙ እየተመሰገነ ይሁን። ፈጣሪ የጽናን ከወጀቡ ከውጅንብሩ ፈጣሪ ጽናት ሰጥቶን ከዚህ ክፉ ጊዜ የምናልፍባትን ጽናት ይስጠን እላለሁ። እግዚአብሔር ስሙ ይመስገን። አሜን።